በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመንበረ አጠቃላይ ሰበካ መንፈሳዊ ጉባኤ 43ተኛ ዓለም አቀፍ መደበኛ ስብሰባ ቃለ ጉባኤ ዓለም አቀፉ የሰበካ መንፈሳዊ ጠቅላላ ጉባኤ ጥቅምት 4 እስከ 9 ቀን 2017 ዓም ድረስ በአዲስ አበባ ከተማ በመንበረ ጠቅላይ ቤተ ክነት በሚገኘው አዲሱ የመሰብሰቢያ አዳራሽ ተካሂዷል አንዲት ቅድስት ጉባኤ ዛሐርያትና ላይለክሉ የሆነች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መነብረ ፓትርያርክ 43ኛው ዓመታዊና መደበኛ አጠቃላይ የሰብካ መንፈሳዊ ዓለም አቀፍ ጉባኤ ያለፈውን የ2016 ዓመት የሥራና የበጀት ዘመን የስራ አፈጻፀም በመስማት ገምግሞና ስለ ወቅታዊ የቤተክርስቲያናችን ሁለንትናዊ ጉዳይ በስፋትና በጥልቀት ተወያይቶ የደረሰበትን የመፍትሄ ሐሳብ በማካተት የስብሰባውን ቃለ ጉባኤና ያቋም መግለጫ ከዚህ ቀጥሎ አቀርባለሁ የጉባኤ ወረሰ መንበርና አባላት ብፁ ወቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ክርስቲያን ሊቀባጳሳት ዘኢትዮጵያ ሊቀባጳስ ዛክሱም ወጨግ የዘመንበረ ተክለ ሃይማኖት በርዕሰ መንበርነት ብፁ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽፈት ቤት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃ ማህጉረ ስብከት ሊቀባጳስ ብፁዋን አበው ሊቃና የቅዱስ ሲኖዶስ አባላት ብፁዕ አቡነ ያሬድ የሰበካ ጉባኤ ማደራጃ መምሪያ በላይ ኃላፊና የምስራቅ አርሲያ ሀገረ ስብከት ሊቀጳጳስ ጳስ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ክቡር ቆሞስ አባ ተክላ የቅዱስ ሲኖዶስ ምክትል ጸሐፊ ክቡር ንቡረድ ኢልያስ አብርሃ የመንበረ ፓትርያሪክ ጠቅላይ ቤተ ክነት የመንፈሳዊ ዘርፍ ምክትል ስራ አስኪያጅ የመንበረ ፓትርያሪክ ጠቅላይ ቤተ ክነት የመምሪያዎችና የድርጅቶች ኃላፊዎችና ሰራተኞች ከመላው ዓለም የተወከሉ አህጉረ ስብከት ሥራ አስኪያጆችና ከየክፍሉ የተወከሉ ልዑካን የአዲስ አበባ ሀገረ ስብከት ጽፈት ቤት ስራ ኃላፊዎችና ሰራተኞች የአዲስ አበባ አድባራትና ገዳማት አስተዳዳሪዎች የስብካ ጉባኤ ምክትል ሊቃነ መናብርት ክቡር ሊቀ ትጓሃን ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊና ክቡር ሊቀ ሮያን ይልማጌት አሁን የኢትዮጵያ መጽሐፍ ቅዱስ ማህበር ዋና ጸሐፊ ከአገር ውስጥና ከውጭ አገር ጥሪ ተደርጎላቸው በጉባኤው ላይ በክብር እንግድነት ተገኝተዋል ጉባኤው በቅዱስነታቸው መሪነት ጸሎተ ማህበር ከደረሰ በኋላ በምንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ካህናት ተራዳይነት ስማና አምላክነው መድኃኒነ ተስፋውም ለኩሎም አጽናፈ ምድር ወለልህ ውስተ ባይር ርሁቅ የሚለው ምስባክ ከመዝሙረ ዳዊት መዝሙር 655 ቁጥር በለመለመ ጣይ ዜማ ከተሰበከ በኋላ ከቅዱስ ማቴዎስ ወንጌል ምዕራፍ 18 ቁጥር 18 አማነ በለከሙ ክሙ በምድር ይቆን ሶራ በሰማያት ወዘፈታይኩም በምድር ይቆን ፍትዋ በሰማያት እውነት እላችኋለሁ በምድር የምታስሩት በሰማያት አሰረ ይሆናል በምድር የምትፈቱት ሁሉ በሰማያት የተፈታ ይሆናል ደግሞ እላችኋለሁ ከናንተ ሁለቱ በምድር በማናቸውም የሚለምኑትን ነገር ሁሉ ቢስማሙ በሰማያት ካለው አባቴ ዘንድ ይደረግላቸዋል ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው ሆናለሁና የሚለው ቃል ወንጌል በቅዱስነታቸው ተነቧል። በመቀጠልም ቅዱስነታቸው 43 ተኛው ዓለም አቀፍ አጠቃላይ የስብካ መንፈሳዊ ጉባኤ በጸሎትና አባታዊ ቃለ ቡራኬ ሲከፍቱ አሰኑ የፍኖተ ዘሰመይ ኖለት ኖሎተ ከመትር አዮ መሬተ ከማሰርቶ ክሌቱ ሐዋርያት ይሁን ለመሃሩ በስሙ ኖሎት የተባላችሁ ሆይ በስሙ እንዳስተማሩ እንዳሰርቱ ሁለቱ ሐዋርያት መንጋውን ተጠብቁ ዘንድ መንገድን አሳምሩ የሚለውን የቅዱስ ያሬት ዜማ መነሻ አድርገው አባታዊ መልእክት አስተላልፈዋል በዚህም አባታዊ መልእክታቸው ሹመት የመፈጸምና የማስፈጸም ህጋዊ መሳሪያ ነው መሳሪያውን በአግባቡ ከተጠቀምንበት የምንመሰገንበት ካልሆነ ግን የምንወቀስበት ምናልባትም የምንቀጣበት አጋጣሚ ሊያስቀጥል ይችላል ይህም በየጊዜው በስዩማን በሹማምንት ላይ ሲደርስና ሲፈጸም የምናየው እውነታ ነው በተለይም እኛ ካህናት ከሰው ወገን አንድ እንኳ እንዳይጠፋ በበረቱ ያሉትን በጥሩ ውሃና በልመለመስክ በማሰማራት የመጠበቅ ኃላፊነት አለብን ለተመደብንበት ተልኮም በጽናት በመቆምና በትጋት በመስራት በእምነት በስነ ምግባርና በስራ አፈጻጸም ከምንጠብቃቸው መንጋዎች ልቀን መገኘት አስፈላጊ መሆኑን ገልጸው በመንግስት እግዚአብሔር የተሾመ ሰው ሥራውን ፍጹም የተቃና እንዲሆን ራሱን ክዶ መስቀሉን መሸከም ግድ ይለዋል በማለት አስገንዝበዋል አክለውም በዚህ አብይ ጉባኤ የተሰበሰብነው ያጋጠሙን ችግሮችን ለመስማትና ለመገምገም ቅዱስ ሲኖዶስ ባጸደቀው መሪ ቅድ መሠረት ተልኳችንን ለመፈጸም ስለሆነ ሁላችንም ለተግባራዊነቱ እንድንረባር ብለዋል በአሰራራችን የአስተዳደር ክፍተቶች እንዳሉ ሆነው ዘመኑ የፈጠረብን ጫና ሳይንስ በውስጣችን ያሉ ግልጽነት የጎደላቸው አሰራሮች ባህራዊ ተልቋችን ላይ ከባድ እንቅፋት ስለሆኑ በሰበካ ጉባኤ በተዘረጋው መዋቅር አማካኝነት ቤተ ክርስቲያንን በማኅበረ ካህናት ወመመናን የጋራ ጥበቃ አድርገው ለአዲሱ ትውልድ ለማሸጋገር በዚህ ዙሪያ ያሉትን ችግሮች በሙሉ ሊቀርፍ የሚችል አሰራር ቀይሶ ችግሩን ለመቀልበስ በጥናት ላይ የተመሰረተ ዘላቂና ፈጣን ፍትሐዊነት መፍትሄ ሊበጅለት እንደሚገባ አባታዊ መመሪያቸውን ለጉባኤው ሰጥተዋል ቅዱስነታቸው በተለይም ባለፈው ዓመት በዝቋላ ደብረከዋ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳምና በሌሎችም አካባቢዎች አበው መነኮሳት ቀሳ ውስጥ እንደዚሁም በርከት ያሉ ምእመናን በግፍ የተገደሉበት ሆኖ ማለፉን በቅርቡም በምስራቅ ሸዋ ከነ ቤተሰቦቻቸው የተገደሉ አዛውንት ካህን ሁናቴ የችግሩን ቀጣይነት ይጠቁማል በማለት ሀዘን በተሞላበት አባታዊ ንግግር አስገንዝበዋል በመጨረሻም በሀገር ውስጥና በውጭ ለሚገኙ ካህናትና ምዕመናን ልጆቻችን የቤተ ክርስቲያናችንና አንድነት ሃይማኖትና ቀኖና ተጠብቆ እንዲቀጥል ለማስቻል ሁሉም ተባባሪ እንዲሆን በሀገራችን ያለው አለመግባባት በሰላምና በውይይት ተፈቶ ፍጹም ሰላም እንዲሰፍን በጸሎትና በአንድነት እንድትተጉ በማለት ጉባኤውን አስጀምረዋል በመቀጠልም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ የባህር ዳና ሰሜን ጎጃ ማህበረሰብ ከሊ ባስተላለፉት የመክፈቻ አባታዊ መልእክት ባኡ ኡስታና ቅጽዩ በተጋነዮ በስባት እመኑው ወሰብሁ ለስሙ ስመሄር እግዚአብሔር በሚለው መዝሙር በመነሳት ከሁሉ አስቀድሞ በልዩ ጥበቃውና መግቦቱ ተንከባክቦ ከዘመና ዮሐንስ ወደ ዘመነ ማቴዎስ አሸጋግሮ በዚህ ዓመታዊ ታላቅ ጉባኤ ስላሰባሰበን። ልውል እግዚአብሔር ክብርና ምስጋና ይግበው ካሉ በኋላ አርባ ሶስተኛው ጉባኤ ላይ ሆነን ወደ ኋላ ስንመለከት በገድልና በትሩፋት የታጀቡ ዘመናት ነበሩን የዛሬው ስብሰባ ብዙ ዋጋዎች የተከፈሉበት የአበው ተጋድሎ ውጤት ሲሆን የቤተ ክርስቲያንን የወደፊት እጣ አርቀው የተመለከቱ ሁለተኛው የኢትዮጵያ ፓትርያርክ ብጾ ቅዱስ አቡነ ቴዎፍሎስ እናት ቤተ ክርስቲያን እንዳትዳከም አገልጋዮች በችግር ምክንያት እንጀራ ፍለጋ ከሃይማኖት እንዳይወጡ ቤተክርስቲያን ያጣቸውን ርስትና ጉልት የሚተካ መጽሐፍ ቅዱሳዊና ዓለም አቀፋዊ ጥናት በማድረግ ያቋቋሙት ሰበካ ጉባኤ መፍትሄ በመሆኑ ነው ብለዋል ከዚህም አያይዘው እነሱ በከፈሉት ዋጋ የዛሬዎቹ አገልጋዮች ከማንም ያላነሰ ኑሮ ለመኖር ስንችል ሦስተኛው የኢትዮጵያ ፓትርያርክ ብጽህ ቅዱስ አቡነ ሃይማኖትም እግዚአብሔር የለም የሚል ርዮት ያራምድ በነበረው መንግስት ሰበካ ጉባኤን በማጠናከር ቤተ ክርስቲያንን ያሻገሩበትን ጥበብንም አንስተዋል ብፁነታቸው እንደገለጹት የቀደሙት የአበው ጥረት በየዘመናቱ ቀጥሎ ዛሬ የሰበካ ጉባኤ ዓለም አቀፍ ለመሆን መብቃቱን ጠቅሰው አባቶቻችን ሰበካ ጉባኤን ባይመሰርቱልን ምን እንድሆን ነበር የሚል ጥያቄን ለጉባኤው አቅርበዋል መልሱንም የዛሬው የክህነት አገልግሎት ተቀባይነት ተፈላጊነትና ዘመናውያን ዶክተሮች ኢንጂነሮችና ፕሮፌሰሮች ሳይቀሩ ቤተ ክርስቲያን ታሰራን ማለታቸው በቂ ምስክር ነው ብለዋል የቀድሞዎቹ በመድኃኒታችን በኢየሱስ ክርስቶስ የከበረ ደግሞ የተመሰረተችውን ቤተ ክርስቲያን በትምህርትና በእምነት በታሪክና በቱፊት ከፍ አድርገው በትውልድ አይምሮ ውስጥ ስለቀረጹልን ነው በማለት ተናግረዋል በመቀጠልም የ2016 በጀት ዓመት የመንበር ፓትርያሪክ ጠቅላይ ቤተ ክህነትን አበይት የሥራ ክንውንና በጀት ለጉባኤው በንባብ አቅርበዋል በዚህ መሠረት ቅዱስነታቸው በመንበራቸው ያከናወኗቸውን ሐዋርያዊ ተግባራት ሐምላይ 9 ቀን 2015 ለ9 ቆሞሳት የሲመት የኢጲስቆጶሳት ሥርዓተሲመት መፈጸማቸውን ሐ 26 ቀን 2015 ም የቤተ ክርስቲያንን አንድነትና ህልውና የቅዱስ ሲኖዶስን ልዕልና ለማስጠበቅ የተጠራውን የቅዱስ ሲኖዶስ አስቸኳይ ምላተ ጉባኤ በርሰ መንበርነት መምረታቸውን በደቡብ አፍሪካና በሰሜን አሜሪካ ሐዋርያዊ ጉዞ ማድረጋቸውን በአማራ ክልል የተቀሰቀሰውን የእርስ በርስ ጡንነት አስመልክተው እርቅ ይውረድ የሰው ደም መፍሰስ ይብቃ ሰላም ይታወጅ ምድሪቱንም እናሳርፋት በማለት ጥሪ ማስተላልፋቸውን በትግራይ ክልል በጦርነት ለሞቱት የሀዘን መልእክት ማስተላልፋቸውን ወቅታዊውን የሀገራችንን ሰላም በማስመልከት አባታዊ የሰላም ጥሪ ማቅረባቸውን እንዲሁም በአበይት ባላት በጽህፈት ቤትና በልዩ ልዩ መርሃ ግብሮች ያከናወኗቸውን ሐዋርያዊ ተግባራት ከውጭ ሀገርና በሀገር ውስጥ ቀደም በቀደም ተከትሎ ያናገሯቸውን ባለስልጣናትና ዲፕሎማቶች ያካተው አቅርበዋል የበጀት ዓመቱን ገቢና ውጪ በተመለከተም ቅዱስ ቤተክርስቲያን በብዙ አይጉረ ስብከት ምንም ገቢ ሳይኖራት በርካታ አይጉረ ስብከት ከዋናው ጽፈት ቤት እየተደጎሙ ባለበት ሜመናንን በአስከፊ ስደትና መከራ ውስጥ እያሉ የኖረ ውድነት የምጣኔ ሀብት መቀነስ እየተፈተንን የቤተ ክርስቲያንን ገቢ አስገራሚ እድገት ማሳየቱ ለጉባኤው ተገልጧል ከዚሁም ጋር ዋናው ጽፈት ቤት ለአዳዲስ ኮሌጆች አዳዲስ በጀት መከፈቱ በአዲስ አበባ የኮሪደር ልማት በርካታ የገቢ ማስገኛዎች ፈርሰው ገቢው መቀነሱ እየታየ በፈረሱ ህንፃዎች ምትክ ግንባታ ለመፈጸም ወጭ በበዛበት ወቅት የታየው የሂሳብ አያያዝና የተገኘው የገቢ እድገት ጉባኤውን አስደስቷል በአዲስ አበባ የኮሪደር ልማት በሚል ለከተማው ድሳት ሲባል እንዲፈርሱ ከተደረጉ የቤተክርስቲያን ክርስቲያን ቤቶችና ህንፃዎቻችን መካከል ሁለት ሕንፃዎችና በርካታ መኖሪያ ቤቶች ይገኙበታል ከነዚህም ህንፃዎች ፒያሳ የሚገኘው ጥንታዊው ፅረሐምን ይልቅ ህንፃ አንዱ ሲሆን ለቋሚ ሲኖዶስ በቀረበው ዘገባ በብፁ ጠቅላይ ዋና ስራ አስኪያጅ የሚመራ ብፁዋን አባቶች ያሉበት አብይ ኮሚቴ ተሰይሞ ከክብርት ከንቲባዋ ጋር በመነጋገር በፈረሰበት ቦታ ላይ ቢ ፕላስ ጂ ፕላስ ፎር ቤዝመንት ና አራት ፎቅ የሆነ ህንፃ በከተማ አስተዳድሩ ወጪ እንደሚሰሩ ቃል የገቡ ሲሆን ሚያዝ 21 ቀን 2016 ዓም ቅዱስነታቸው በብፁዋን አቦሊቃ ጳሳት ክብርት ወይዘሮ አዳነች አበቤ የአዲስ አበባ ከተማ ከንቲባ በተገኙበት የመሰረት ድንጋይ ተቀምጦ ግንባታ ለማስጀመር ዝግጅት መጠናቀቁ በተጨማሪም በዚሁ የኮሪደር ልማት ምክንያት በፈረሱ ህንፃዎች በፒያሳ እና ኪሎ ተጨማሪ 7686 ካሬ ሜትር ምትክ ቦታዎች መረከባችን ለግንባታም የመሰረት ድንጋይ መቀመጣቸው በመግለጽ ክብርት ከንቲባዋን በግባኤው ስም አመስግነዋል ከዚሁም ጋር በፈረሱ ህንፃዎቻችን ሊከፈለን የሚገባውን የካሳ ክፍያ በተመለከተ ክትትል የተደረገ እየተደረገ መሆኑ የኪራይ ገቢ ለማሳደግ ጥረት መደረጉ በቅዱስ ሲኖዶስ ውሳኔ በሙያና በጥናት የተደገፈ በካሬ ስሌት የተሠራ ገቢ ማሻሻያ መከናወኑ ቀደም ሲል ግንባታ የግንባታ ሥራዎች እየተጠናቀቁ መሆኑንና አዳዲስ ግንባታዎች መጀመራቸው ለንባሪ አበው ዝክራሐውልትና አሻራ ለሆኑ ህንፃዎች ሕግና ስራት ጠብቆ ወድሳት እየተደረገ መሆኑ ለጉባኤው ሲገለጽ የታየው የገቢ እድገት የይዞታ ማስመለስ ከፍተኛ ጥንቃቄና ፍጹም የኃላፊነት ስሜት በተመላበት አራያነት ያለው ሙያዊ ሥራና ክትትል ጉባኤውን በእጅጉ አስደንቋል በበጀት ዓመቱ ይሄንን ታላቅ ዓመታዊ ጉባኤ በአስገራሚ ድምቀትና ውበት እንዲከበር የተሰጠውን የብጹ ጠቅላይ ስራ አስኪያጅ አባታዊ መመሪያ ያስፈጸመውን የሰበካ ጉባኤና በሊቃውንት ጉባኤ ተጠንቶና በቅዱስ ሲኖዶስ ጸድቆ ለመጀመሪያ ጊዜ ጽላት እንዲቀጸር እንዲቀረጽለት የተደረገውን የኢትዮጵያዊ ጃንደረባ ቅዱስ ባኮስን በቅዱስ ሲኖዶስ ጸድቆ አዲስ የተቋቋመው የማህበራትን የክትትልና አስተዳደር መመሪያን ጨምሮ በሁሉም የመንበረ ፓትርያርክ መምሪያዎች ድርጅቶች ነበር ከፍተኛ መንፈሳዊ የትምህርት ተቋማት የልማትና ክርስቲያናዊ ኮሚሽንና የማኅበረ ቅዱሳንና የሁሉም ዓመታዊ የሥራ ክንውን ያስገኙት የሥራ ውጤት በሪፖርታቸው አካተው በማቅረብ በመንፈሳዊ ዘርፎ ምክትል ሥራ አስኪያጅ በኩል እንዲነበብ አድርገዋል ብፁነታቸው በማጠቃለያ መልእክታቸው በበጀት ዓመቱ በሰውሠራሽና በተፈጥሮ ችግሮች በርካታ አገልጋይ ካህናት ገዳማውያን እና ምዕመናን የተሰውበት አባተ ክርስቲያናቱ የተቃጠሉበት ሰብአዊ ክብር የተጣሰና ማህበራዊ ደህንነት እየተናደ በመላው ሀገራችን የሰላም ጦት በመስፈኑ በርካቶች በኢኮኖሚ ደቀው ለስደት የተዳረጉበት ፈታኝ ዘመን እንደነበረ የሁሉም ግንዛቤ መሆኑን እናት ቤተ ክርስቲያን የተፈተነችበት የሀዘን ወቅት እንደነበረና ምድሪቱንም ስትገልጽ ምሬቷንም ስትገልጽ የቆየችበት ዘመን እንደነበረ አስታውሰዋል ይሁን እንጂ በዚህ ሁሉ ዘርፈ ብዙና ሁሉን አቀፈተና ውስጥም ሆና ተልኳን እየፈጸመች እድገትም እያስመዘገበች ለመሆኑ የበጀት ዓመቱ የሐዋርያዊ ሥራ ክንውንና የገቢ እድገት ምስክር ነው ብለዋል ለዚህም ውጤት መገኘት ሁነኛውን ተጋድሎ ያበረከቱት ከመንበረ ፓትርያርክ እስከ አጥቢያ ቤተ ክርስቲያን ያሉ ብፁዓን አባቶች ካህናትና ምእመናን በሙሉ አመስግነዋል በአንጻሩ እንከን ከንየልሽ የሆነች የቅዱስ ቤተ ክርስቲያንን ክብር ዝቅ የሚያደርግ የአስተዳድራዊ አሰራር ጉድለት ምክንያት ቤተክርስቲያን የሙስና ዋሻ ሆናለች የሚለው ፈጦ የወጣት እችት ያለቸልታ ተጋፍጠን ይህንን አስነንዋሪ ተግባር በማረም ክብሯን ማስጠበቅ እንደሚገባ በአጽንወት አስታውቀዋል በኮሪደር ልማት የፈረሱ የቅድሞዎቹ አርቆ ሐሳቢ አበው የሠሯቸው የቤተክርስቲያን ህንፃዎች ምትክ በመስራት ቅዱስ ሲኖዶስ የሰጠውን መመሪያ መፈጸም እንደሚገባ አሳስበዋል ከብፁነታቸው መልእክት ቀጥሎ ከሀገር ውስጥ የ 5 ከሀገር ውጭ የ22 በጥቅሉ አራት አይብረ ስብከት ሪፖርት በስራ አስኪያጆች የቀረቡ ሲሆን የጥቂት አይጉረ ስብከት ሪፖርት አልቀረበም ከሪፖርቶቹ ውስጥ በጉባኤው ትኩረት ያገኙ ዋና ዋና ሐሳቦች የሚከተሉት ናቸው የብፅዋና በውሊቃና ባጳሳት ሐዋርያዊ ጉዞዎች በሁሉም አይጉረ ስብከት ቀርበዋል በዚህም ሊቃና ባጳሳት ስብከት ወንጌልን በማስፋፋት አዳዲስ አባያተ ክርስቲያናትን በመባረክ ቀሳውስትና ዲያቆናትን በመሾም የአብነትና ዘመናዊ ትምህርት ቤቶች በመመስረት ምእመናንን በማጽናት ያከናወኗቸው ሐዋርያዊ ተግባራት ለጉባኤው ተሰምተዋል የሰላም መታጣት አለመረጋጋት ግጭቶችና ጦርነቶች በበርካታ ህጉ ስብከት በተለይም ከደቡብ ምዕራብ ከአማራና ከኦሮሚያ ክልሎች አካባቢ ከመጡ ህጉ ስብከት ዘገባዎች በስፋት ተደምጧል በዚህ የሰላም መታጣት ምክንያትም ሃ የህጉ ስብከትና የወረዳ የስራ ኃላፊዎች በገዳማትና አድባራት አስተዳዳሪዎች አበው መናናያን አቅመ ደካማ አረጋውያን ካህናት ምንም የማያውቁ ህፃናት ከነ ቤተሰቦቻቸው ንጹሐን አገልጋዮች የአብነት ተማሪዎች ላይ አሰቃቂ ግድያ መፈጸም ለአብነትም በምዕራብ አርሲ በወለጋ በዝቋላ በምስራቅ ሸዋ በጎንደር በጎጃም ያልታወቀው እንደተጠበቀ ሆኖ በብዙ መቶዎች በታወቀ ቁጥር በርካቶች ስለ ሃይማኖታቸው ሰማይትነትን መቀበላቸው ለየአገልጋዮች የምእመናንን የአካል ጉድለት የንብረት ውድመት ቤተ ክርስቲያንን ምሽግ ማድረግ የገዳማትን የቅርስ መገኛ አብያተ ክርስቲያናትን የሀብት ውድመት መፈናቀልና ስደት አስገድዶ መድፈርና ሰብአዊ መብታቸው ተጥሶ መከራ የደረሰባቸው መሆኑ ሐምሮሃ በተለያዩ የሀገራችን ክፍሎች ከፍተኛ ገንዘብ ለመቀበል ሲባል በሀገራችን ታሪክ ታይቶ በማይታወቅ ሁኔታ ሰላማዊ ዜጎችን ካህናትና ምእመናንን ወጣት ተማሪዎችን የማገት የማሰቃየት ከዚህም አልፎ ያገቷቸውን ንጹሐ ሕፃናት ሳይቀሩ በአሳቃቂ ሁኔታ መግደል በሰላም መታጣት ምክንያት የአህጉረ ስብከትና የወረዳዎች የሥራ ግንኙነቶች መቋረጥ አበጥረ መዘጋት የአብነት ጉባኤ ቤቶች የማስተማር ተግባር መቋረጥ ሐዋርያዊ ተልኮ መስተጓጓል ሰላማዊ የአምልኮ መደናቀፍ የሰው ልጅ የመኖር ዋስትና መታጣት ሰባዊ ክብርና መብት መጣስ የቤተ ክርስቲያን ገቢ መቀነስ በስፋት ቀርበዋል በተጨማሪም በአንዳንድ አንድ ስብከት ህግና የአምልኮ ነጻነት ሰማዊ መብትን በመጣስ የመስቀል ደመራና የባህር ጥምቀት ቦታን መውሰድ ሃይማኖታዊ አለባበስና መስቀል መያዝን በመከልከል የአንገት ማይተብን እየበጠሱ ማቃጠል ኦርቶዶክሳውያን ላይ እንግልትና ወከባ መፍጠር እየተንጸባረቀ መሆኑን ለጉባኤው ቆርቦ ሁሉም ሁሉንም በእጅ አሳዝኗል ይህ እንደተጠበቀ ሆኖ በጥቂት አህጉረ ስብከት የጥምቀትና መስቀል ማክበሪያ ለራስ ገዝ ልማት የሚሆኑ ቦታዎችን ይዞ ማስከበር ካርታ ማግኘት መቻሉም ለጉባኤው ቀርቧል ነባር የአብነት ትምህርት ቤቶችን በማጠናከርና በማስፋት ተተኪ ደቀ መዛሙርቱን በማፍራት አዳዲስ የአብነት ትምህርት ቤቶችም እየተከፈቱ መሆኑ ለአብነት መምህራንና ለደቀ መዛሙርት ከሀገር ውጭና ከሀገር ውስጥ ልዩ ልዩ ድጋፍ መደረጉ ከአብነት ትምህርት ቤቶች የተመረቁ ሉደ ሊቃውንት አሕዛዊ መግለጫ ጉባኤውን እጅግ ያስደሰተ ሲሆን በብዙ አይጉረ ስብከት የአካባቢውን ተወላጆች የአብነት ትምህርት እንዲከታተሉ መደረጉ ለጉባኤው ቀርበዋል በቅዱስ ሲኖዶስ ውሳኔ የተመደበ በጀት በተመደበ በጀት አዳዲስ የተከፈቱ መንፈሳዊያን ኮሌጆችና የካህናት ማሰልጣኛዎችም ስራ መጀመራቸው በዚህ ዘርፍ በጥፍ እየጨመረ የመጣው እድገት የሚያስደንቅ ሲሆን ወደ ሥራ ለመግባት በሂደት ላይ ያሉት መንፈሳዊ ኮሌጆች መኖራቸው ቅዱስ ሲኖዶስም ለዚህ አዎንታዊ እድገት የሰጠው ትኩረት በዘገባዎቹ ተካቶ ቀርቧል እንዲሁም በመዋለ ሕፃናት ከመዋለ እስከ ሁለተኛ ደረጃ የተከፈቱ ዘመናዊያን ትምህርት ቤቶች ተጠናክረው መቀጠላቸው አንዳንድ አህጉረ ስብከት የተማሪዎች መጓጓዣ ማሟላት ከመንግስት ዩኒቨርሲቲዎች ጋር አብሮ መስራት መቻላቸው ጉባኤው በአድናቆት ተቀብሎታል ተተኪ ካህናትን ከማፍረት አንጻር በሀገር ውስጥና በውጭ አይጉረ ስብከቶች ስብከት በሺዎች የሚቆጠሩ ደቀ መዛሙርት በዲቁናና በቅስና ማዕረገ ክነት መሾም በርካታ አዳዲስ አብያተ ክርስቲያናት ታንጸውና ተባርከው ስርዓት አምልኮ እየተፈጸምባቸው መሆኑን በሀዝ ዘርዝሮ ቀርቧል በበጀት ዓመቱ በቁጥር ከመቶ ሺህ በላይ ሰዎች አምነውና ተጠምቀው ወደ እናት ቤተ ክርስቲያን መግባታቸው ጉባኤውን አስደስቷል በአንፃሩ በሚያስቆጭ ሁኔታ አንዳንድ ምዕመናን ከቤተ ክርስቲያን ወደ ሌላ መሄዳቸው ተዘግቧል በቅዱስ ሲኖዶስ ተወስኖ በተሰጠው ቃል አዋዲ መሰረት በበርካታ ህጉረ ስብከት የአጥቢያ ሰበካ ጓይ አባላትን ወቅቱን ጠብቀው ህግና ስርዓትን በተከተለ መንገድ በመተካት አዳዲስ አባላት እንዲመረጡ መደረጉ ለጉባኤው ባሀዝ የቀረበ ሲሆን በአንዳንድ አህጉረ ስብከት ከቃል አዋዲ በተቃራኒ የትርፋት የሆነውን የሰበካ ጓይ አባልነት ደሞዝ እየተከፈላቸው መገኘት ህግን የጣሳ አሰራርና ሊታረም የሚገባው አስተራራዊ ግድፈት መሆኑ ተገልጧል በራስ አገዝ ልማትና የመጣና የሀብት አቅምን ለማሳደግ በብዙ ውሃ ስብከት የገቢ ማስገኛ ህንፃዎችን መገንባት በእርሻና በእንስሳት ርባታ በህንፃ መሳሪያዎች ዘርፍ በአትክልትና ፍራፍሬ ምርት ዘርፍ እየተደረገ ያለው ጥረት ጉባኤውን ያስደዝመመ ሲሆን ልምድና ተሞክሮ የሚቀሰምበት ግንዛቤ ተገኝቶበታል በተጨማሪም ሰንበት ትምህርት ቤቶችን ማጠናከር በምልካም አስተዳደር በገናማት አስተዳደር የተሰሩና የማኅበር ቅዱስ አንድ ጋፍም ተካቶ ቀርቧል በጸጥታ ችግር ወደ አካባቢያቸው መመለሻ ለተቸገሩ የዩኒቨርሲቲ ተማሪዎች ስንቅና የመጓጓዣ ወጪ በመሸፈን ወደ ቤተሰባቸው እንዲመለሱ መደረጉ በጎርፍና በመሬት መንሸራተት ህይወታቸውን ላጡ ወገኖች ቤተሰቦችን በማጽናናት ለተፈናቀሉ የምግብ አልባሳትና የሰነ ልቦና የምግብ አረስና ድጋፍ ያደረጉ አህጉረ ስብከት ጉባኤው አድናቆትና ክብር ለግሷቸዋል በሰላም መታጣትና በቀኑና ጥሰት ምክንያት መላው ወለጋ አህጉረ ስብከት ለበርካታ ወራት ከጠቅላይ ቤተ ክህነት ጋር ያለው ግንኙነት ተቋርጦ ከቆየ በኋላ ብፅ ቡነ ሩፋኤል በእግዚአብሔር አጋዥነት ችግሩን ተቋቁመው ትምህርትና ምክር በመስጠት የራቀውን ያኮረፈውን በማቅረብ መዋቅሩ ተመልሶ ስራ መጀምሩን አስመልክቶ ከአራቱም አህጉረ ስብከት የቀረበው ሪፖርት ጉባኤው በከፍተኛ ምስጋናና አድናቆት ሰጥቶታል አመታዊ ገቢም በተመለከተ በሀገራችን በተለያዩ አካባቢዎች የተከሰተ የሰላም እጦት በርካታ አህጉረ ስብከት በግንኙነት አለመኖር ገቢያው በጅጉ እየቀነሰ መሆኑን haq ሆኖ ሳለ በዚህ ችግር ውስጥ ሆነው ከአምናው የተሻለ ገቢ ያስገቡ አይጉሮ ስብከት መኖራቸው ለቤተክርስቲያን በማድላት ምን ያህል አስበውና ተጨንቀው እንደሰሩና ቤተክርስቲያንን የእግዚአብሔር መግቦት እንዳልተለያት ጉልህ ማረጋገጫ ሲሆን በችግርና በመዋቅር መቆራረጥ ምክንያት መሰብሰብ ያልቻሉም እንዳሉ ታውቋል በአንጻሩ ጥቂት አይጉሮ ስብከት ችግሩን ሽፋን በማድረግ በእጅጉ ያሽቆለቆላ ፈጻጸም ጉባኤው የታዘበ በመሆኑ በቅዱስ ሲኖዶስ በኩል ከትትል ሊደረግበት እንደሚገባ ጉባኤው ያሳስባል የአንድ ሀገር ስብከት ሥራ አስኪያጅ በቀኑና ቤተ ክርስቲያን ድንጋጌ ፓትርያርክን መርጦ ለመሾም የመንፈስ ቅዱስ መራጭነትን መሠረት በማድረግ ሠራተኞች የገዳማት አበብኔቶች ካህናት ምእመናን ወጣቶች ተወክለውና የመምረጥ ዕድል አግኝተው ሲሳተፉ ብፁሕ ጠቅላይ ሥራ አስኪያጅን በውክልና የመምረጥ በሕገ ቤተ ክርስቲያኑ ያለመፈቀዱ አሳታፊነቱ ላይ ቅሬታ በማስከተሉ ለወደፊቱ እንዲታሰብበት በማለት ማቅረባቸው ጉባኤው በጨብጨባ ተቀብሎ አድናቆቱን ገልጿል ከዚህም ጋር ለቤተ ክርስቲያን ክብርና ልዕልና ቀዳሚ በመሆን ራሳቸውን የሚሰጡ ህልውናዋን ለማስጠበቅ ከራሳቸው ህይወት በላይ ቃዋሚ የሚሆኑ አበው ሊቃና ጳጳሳት ጥበቃ ክብርና እውቅና እንዲሰጣቸው አሳስበዋል በውጭው ዓለም የሚገኙ አህጉሮ ስብከት በሰው ሰራሽና በተፈጥሮ ችግር ለተፈናቀሉ ወገኖች ችግር ላለባቸው ገዳማትና የአብነት ትምህርት ቤቶች እንዲሁም ባሰቃቂ ሁኔታ ለተገደሉ ወገኖች ቤተሰብ መርጃ በመለገስ ያሳዩት ሃይማኖታዊ ድጋፍ ጉባኤው በማድነቅ በጸጥታ ችግር ምክንያት በአንዳንድ አህጉረ ስብከት ባሰቃቂ ሁኔታ የተገደሉትን የሚታረዱ አገልጋይ ካህናትና ምእመናን ልጆቻችንን ለመሰብሰብ ለማሳደግ ለማስተባበር የሚቻልበትን ሁኔታ አቅዶ እየሰራ መሆኑን የቀረበው ሪፖርት ወቅቱን የጠበቀ ዓላማ ያለው ስለሆነ ጉባኤው በአድናቆት ተቀብሎታል በሀገር አሜሪካ ከሚገኙ አህጉሮች ወደ ሀገር ውስጥ መግቢያ ፈቃድ ያላገኙ ብፁዋን አባቶች የስራ አፈጻጸማቸውን ለዚህ ዓለም አቀፍ ጉባኤ ማቅረብ አለመቻላቸው ታውቋል ዓለማት በውጭው ዓለማት የሚገኙ አህጉሮች አድባራትና ገዳማት የራሳቸው የሆነ ቤተክርስቲያን ያላቸው ሲሆን ብዙዎቹ ደግሞ በኪራይ የሚገለገሉ ሲሆን ቀሪዎቹ ደግሞ ቦታ እየገዙ ህንፃ ቤተክርስቲያን ለመገንባት በከፍተኛ ጥረት ላይ መሆናቸው የአቅም ግንባታ ስልጠናዎች በህገደንብ ለመመራት የሚደረጉ ጥረቶች የራሳቸው ጽፈት ቤት በመግዛትና በማደራጀት መንፈሳዊና ማህበራዊ አገልግሎቶችን በማጠናከር አንድነትና አብሮትነትን በማጽናት በሀገሮቹ ቋንቋዎች ተልእኮን በመፈጸም በውጭው ዓለም የቤተክርስቲያን ህጋዊነት በማስከበር ታሪካዊ ይዞታዎችን በመጠበቅ ገቢን ከባለፈው ዓመት በእጅጉ በማሳደግ የቀረቡት ዘገባዎች ጉባኤው በመስጋና ተቀብሏቸዋል በአንጻሩ አንዳንድ ችግሮች አሁንም አለመፈታታቸው በአንዳንድ ቦታዎች ቀኖናዊ ጥሰትን ምክንያት በማድረግ ምእመናንን ለመክፈል የሚደረጉ ጥረቶች ጉባኤውን አሳዝኗል ከብፁዋን አባቶች የተላለፉ አባታዊ መልእክቶች ብፁዋ አቡነ ቀውስጦስ እኩት እግዚአብሔር በንተጸጋሁ ስለ ስጦታ ሁሉ እግዚአብሔር የተመሰገነ ነው በሚለው የቅዱስ ጳውሎስ ቃል በመነሳት በሰጡት ትምህርተ ወንጌል በዚህ ታላቅ አዳራሽ የተሰበሰብን አምላክ የተመሰገነ ይሁን በማለት የዚህን አዳራሽ ሥራ አስቀድመው የወጠኑት አምስተኛው ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስን አስታውሰዋል ብፁዕ ቅዱስ አቡነ ማቲያስ ቀዳማዊ ፓትርያርክ ባስቀመጡት መሰረት ላይ ብፁዕ አቡነ ያሬድን ግንባታውን ማስጀመራቸውን ዘክረዋል በመቀጠልም አሁን ባለው ሁኔታ በብፁዕ አቡነ አብርሃም አማካኝነት እንዲህ እንድንሰበሰብበት ስላደረጉን አመስግነዋል ለዚህ አበቁን የቤተ ክርስቲያን ገቢዋን ምእመናን ናቸው ምእመናን እምነታቸው ጽኑ ሲሆን ንግግራቸው ከእግዚአብሔር ጋር ብቻ ነው ምእመናን ሲሰጡ ገንዘባቸውን በእንባር ሰው ነው በንባ የራሰ ብር ስራ ይሰራል በትክክል ገብቶ ስራ ላይ ካልዋለ ያስነቅፋል ካልሆነ ግን ይፋጃል ያፋጃልና ጥንቃቄ ያስፈልጋል ብለዋል እግዚአብሔር የሰጠን ገንዘቦቻችን ምእመናን ናቸው እነሱን ላለማስቀየም አቅማችን ልንንከባከባቸው ያስፈልጋል ያ ከሆነ ሁሉ ነገር አለ እግዚአብሔርም ከኛ ጋር ይሆናል የኖላዊነት ስራችንን ከሰራን እግዚአብሔር ምስልነ ነው የምናጣው ነገር የለም ቤተ ክርስቲያን በዚህ ዓለም በተላ በደስታ የምትኖር አይደለችም በመከራ ድል እያደረገች በታምራት አለምን ትገዛለች እንጂ እግዚአብሔር ሁል ጊዜ ከእርሷ ጋር ነው እሷን የሚገፋ ራሱ ይገፋል አያሸንፋትም እኛ በምንሄድበት ሁሉ ሞገሳችን ክብራችንና ኃይላችን ኢየሱስ ክርስቶስ ነው ብለዋል ብፁሕ አቡነ ኤልያስን በበኩላቸው በሰጡት አባታዊ ትምህርት ወንጌል እውነት አርነት ያወጣችኋል በሚል ተነስተው የእግዚአብሔርን ሕግ ቅድስና የምመናንን ንጽህና በማውሳት የእኛ ድርሻ ምን መሆን እንዳለበት አትሰርቅ ትላለህ ራስህ ግን ትሰርቃለህ የሚለውን ጠቅሰው ወርደናል ተዋርደናል ከክብር አንሰናል ብለናል ክፋታችን በስቷል በሀገራችን ትናንት የተዘራው ጥላቻ ዛሬ ለሁሉም መከራ እያጨደ ነው ቅድመ ልደተ ክርስቶስ 800 ዓመት በፊት የነበረው አይነ ስውሩና ፍላስፋ ሆሜር በርቀት ሆኖ ታላቋን ኢትዮጵያ ክብሯን በመግለጽ የደጋጎች የፍትህ አዋቂዎች የራሷ ፊደል ያላትና የታሪክ መህደር የሆነች የጥበበኞች ሀገር ኢትዮጵያ በማለት የገለጻት ዛሬ የራሷ ልጆች በሙሉ አይናቸው በቅርብ ሆነው ማየት ተስኗቸዋል ስለዚህ አንበሳ ሲያገሳ ማን ነው ዝም የሚል ስለዚህ ሲኖዶስ አንበሳ መሆን ይጠበቅበታል ቤተ ክርስቲያኒቱን ወደ ቀደመ ክብሯን ሊመልሳት ይገባል በማለት በጋራ በህብረት ተነስተን እንድንጸል ታላቋ ቤተ ክርስቲያን አክብረን እንድናስከብራት ከተማጽኖ ጋር ጥብቅ መመሪያን ሰጥተዋል በተጨማሪም በሊቃወኝ ተያሬድ ስብሃት እግዚአብሔር በየመሃሉ ተሰምቷል በጉባኤው የተደረገ ውይይት የተነሱ ነጥቦች የ43 የሰበካ የሰብካ መንፈሳዊ መደበኛ ዓለም አቀፍ ጉባኤ የቡድን መወያይ ነጥቦች ስድስት ሲሆኑ በተሰጡት ነጥቦች ውይይት ተደርገው በቀረበው ሪፖርት መሰረት የሚከተሉት ይገኙበታል አንደኛ መወያይ ነጥብ የሀገርን አንድነትና የህዝብን አብሮ የመኖር እሴትን ከሚሸረሽሩ ተግዳሮቶች ጋር ተያይዞ በሀገራዊ የሰላም ግንባታ የቤተ ክርስቲያን ድርሻ ምን ይሆን የሚል ነው ሁለተኛ መዋያ ነጥብ ለቤተ ክርስቲያናችን ዲፕሎማሲያዊ ግንኙነትና ለእልና ተግዳሮት የሆኑ መግለጫዎችና መፍትሄዎቻቸው ሦስተኛው መዋያ ነጥብ መልካም አስተዳርን ለማስፈን ተቋማዊ አደራጃጅን ተከትሎ በየደረጃው የሚስተዋሉ ችግሮችና መፍትሄዎቻቸው አራተኛው መዋያ ነጥብ ከኢኮኖሚ ጥገኝነት ወታ በኢኮኖሚ ተጽዕኖ ፈጣሪ የሆነች ቤተ ክርስቲያንን ለማስረከብ ከዓለም የኢኮኖሚ ምርህ አንጻር ቤተክርስቲያን የምትከተለው የኢኮኖሚ ፖሊሲ እንዴት ይታያል መፍትሄውስ የሚል ነው አምስተኛው መዋያ ነጥብ ቤተ ክርስቲያን በየደረጃው ያሏትን ሰፋፊ ይዞታዎች ወደ ልማት ለመቀየር በኢንዱስትሪው ዘርፍ ልትከተለው የሚገባ አካሄድና ሊሆን የሚገባው መፍትሄ ምንድን ነው ስድስተኛ መዋያ ነጥብ አገልጋይ ካህናትና ሊቃውንት እንዲሁም ምዕመናን በልዩ ልዩ ወቅታዊ ጉዳይ በሞተ ሥጋ ሲለዩ አገልጋዮችን በጡረታ መሸፈን ባለመቻሉ ምዕመናንን የመታገዝ የሚችሉበት ሁኔታ ውይይት ተደርጓል የውይይቱ ሪፖርቶችም በየቡድኑ መሪዎች ለጉባኤው ቀርበው ድጋፍና ይሁን ታግኝተዋል ቅዱስ ሲኖዶስ ውሳኔ እንዲሰጥበት የዚህ ቃል ጉባኤ አካል ሆኖ ይቀርባል ከዚህ በመቀጠል የአቋም መግለጫውን አነባለሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የ43ተኛው አጠቃላይ የሰበካ መንፈሳዊ ዓለም አቀፍ መደበኛ ጉባኤ የአቋም መግለጫ ትውልድ ትውልድ ይንእዱ ምግባሪከ ወይዜኖ ኃይለከ የልጅ ልጅ ሥራህን ይናገራሉ ያመሰግናሉ ካህሊነትህን ይናገራሉ ያስተምራሉ መዝሙር 144 ቁጥር 4 ጥንታዊት ሐዋርያዊት ዓለም አቀፋዊት የሆነችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሐዋርያዊ ተልኳ ረጅም ዘመናትን ሰማያዊውን ጥበብና ምድራዊውን ዕውቀትን በማስተማር የሀገርና የወገንን እምነትና ፍቅር ምንነት ከተግባር ጋር ሰላምና አንድነትን በማስፈን ለሰው ልጅ ዘላለማዊ ድነት ሌት ከቀን ያለማቋረጥ ሰዓት ሳይገድባት መልካ ምድር ሳይገድባት የሰው ባህልና ቋንቋ ሳይወስኗት ትውልድን ከትውልድ ዘመንን ከዘመን ሰማያውያንን ከምድራውያን ፍጡራንን ከፈጣሪ ስታገናኝ ኖራለች ለሰው ዘር ጥበብን ለትውልድ ታሪክና ትውፊትን ስትቀምር ነፃነትና ሰብአዊ ክብርን በአውደ መረቷ ስታውጅ በአባቶችና በሊቃውንት በሕይወት ሰሌዳ በደመቀ ቀለም በቃልም በመጽሐፍም ስታስተጋባ እስካሁን አለች ወደፊትም ትኖራለች ከዚሁ መሰረታዊ የታሪክ እሴት በመነሳት ለዛሬው 43 ኛው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የመንበረ ፓትርያርክ አጠቃላይ የሰበካ መንፈሳዊ ዓለም አቀፍ ጉባኤ ደርሰናል በዚሁ ጉባኤው በቆየባቸው ቀናት ውስጥ የቅዱስነታቸውና የብፁ ጠቅላይ ዋና ስራ አስኪያጅ አባታዊ መልእክቶች ከመንበረ ፓትርያርክ ጠቅላይ ጽፈት ቤት ሪፖርት ከሀገር ውስጥና ከውጭ አህጉረ ስብከት ዘገባዎች ከውይይት ሀሳቦች ከአበው ሊቃነ ጳጳሳት መልእክቶች ከቡድን ውይይትና ዘገባ በመነሳት ከቃል ጉባኤው ሀሳብ በተጨማሪ በቅዱስ ሲኖዶስ ትኩረት ተሰጥቶባቸው በአጀንዳ ተቀርጸው ውይይትና ምክክር ተደርጎባቸው ውሳኔና መመሪያ ይደረግባቸው ዘንድ እኛም ለተፈጻሚነቱ የራሳችንን እርሻ መወጣት እንድንችል ከዚህ ቀጥሎ የተዘረዘሩትን የአቋም መግለጫዎች አቀርባለሁ የአቋም መግለጫ አቀርባለሁ አንደኛ በጉባኤው መክፈቻ ብፁዕ ወቅዱስ አቡነ ማትያስ ። ቀዳማዊ ፓትርያርክ ሊሰሊቃና ባጳሳት ዘኢትዮጵያ ሊቀባጳስ ዛአክሱም ወጨጌ ዘመን በረተክለ ሃይማኖት ያስተላለፉልንን ቃለ ሜዳንና ቃለ ቡራኬ ጉባኤው በሙሉ ድምፅ ተቀብሎታል ለተግባራዊነቱም ቃል ይገባል ሁለተኛ ብፁሕ አቡነ አብርሃም የጠቅላይ ቤተ ክነት ዋና ስራ አስኪያጅ የባህርዳንና የሰሜን ጎጃ ማህጉረ ስኩት ሊቃ ጳስ ያስተላልፉልንን አባታዊ መልእክት ጉባኤው በሙሉ ድምፅ ተቀብሎ ተግባራዊ ለማድረግ ቃል እንገባለን ሶስተኛ በብዙ የሀገራችን ክፍሎች ባለው የሰላም እጦት የተፈጠሩት ዘርፈ ብዙ ችግሮች ምክንያት የካህናት የመነኮሳትና የመመናን ሞትና ስደት በጥብቅ እያወገዝን በዚህ ታሪክ የማይረሳው በምድር ወንጀል በመንፈሳዊ ዓለምና በሰማይ ኃጢአት የሆነ እኩይ ተግባር የተሰማራችሁ ሁሉ ወደ ርኅራሄ ልብ እንድትመለሱ ጉባኤው በአጽንኦት ጥሪውን ያስተላልፋል አራተኛ የሰላም እጦት ጉዳይ ምንም እንኳን ዓለም አቀፍ አለም አቀፋዊ ቢሆንም ሀገራችንም በተከሰተው ግጭትና ጦርነት ምክንያት ሰላም ካጣች ሰንብታለች ስለሆነም ቅዱስ ሲኖዶስ በአለም የሚደንቅ ለሀገር ተገን የሚሆን አስደናቂ ውሳኔ እንደሚወስን ተስፋችን ጽኑ ነው ጸሎታችንም ነው የአገልጋዮች እንባ የሚታበስበት ለነገ ታሪክ የትውልድ ተወቃሽ ከመሆን ይልቅ የሰላምና እርቅ ምሳሌ የምንሆንበት ከፍተኛ የሰላም ስራ ልዩ የሆነ የሰላም ኮሚቴ ተቋቁሞ ዘላቂ ሰላምን ለሀገርና ለቤተ ክርስቲያን የሚያመጣ የሚያመጣ ስራ እንዲሰራ ጉባኤው ያሳስባል አምስተኛ የዚህን ዓለም ተድላ ንቀው ዳዋ ለብሰው ጤዛ ልሰው በገዳም ተወስነው ድምፃራዊትን ግርማ ሌሊትን ታግሰው ለመላው የሰው ዘር የሚጸልዩ ይህንን ይደግፋሉ ያንን ይቃወማሉ የማይባሉ ገዳማውያን መነኮሳት ከዬ በአጣቸው ተጎትተው ወጥተው የተገደሉበት ሁኔታ በሀገራችን መከሰቱ ጉባኤውን እጅግ አሳዝኖታል ይህ ጉዳይ ቀጣይነቱ እየታየ ስለሆነ የሚመለከታቸው ሁሉ ተገቢውን የህግ ሥራ በመስራት የሰው ልጅ ከአምላክ የተሰጠውን የመኖር መብት የእምነት ነፃነት የመዘባበር ተፈጥሯዊና ሰብአዊ መብት በሀገራችን እንዲከበር ያሳስባል ስድስተኛ በታሪካችን ያላየ ነው ከአባቶቻችን ያልሰማ ነው በመጽሕፍት ያላነበብ ነው ከኢትዮጵያ ባህልና ስነልቦና ውጭ በሆነ መንገድ ሰዎችን ለገንዘብ ሲባል ማገት በተለይም ፊትና ኋላ አግራና ቀኝ እሳትና ውሃ ያለዩ ህፃናትን ባሰቃቂ ሁኔታ መገደላቸው ወጣቶችና አረጋውያን ሳይቀር እየታገቱ የሚሰቃዩበትና የሚደፈሩበት ሁኔታ የገጠመንን ፈተና ክብደቱን የሚያሳይ መሆኑ ይሄ ጉዳይ ልዩ ትኩረት ተሰጥቶት መፍትሄ የሚበጅለት ጉባ እንዲበጅለት ጉባኤው ጥሪውን ያቀርባል ሰባተኛ ጥላቻና የጥፋት ቅስቀሳዎች በዜጎች መካከል አለመተማመንና መለያየት ለሀገር አንድነትና የህዝብ አብሮነት ጠንቅ ለወደፊቱ አስጊ የሆኑ እንቅስቃሴዎች የበዙበት የትውልዱ የወደፊት በሰላምና በተረጋጋ ሁኔታ የመኖር ዋስትና እየጠፋ በርካታ ወጣቶች በስደትና በመፈናቀል ላይ ያሉበት ሁኔታ በመኖሩ የጥላቻ ንግግር ዘለፋና ያልተገባ ትችትና መናናቅ ማንንም የማያንጽ ክፉ ትምህርት ለሀገርም ለህዝብም የማይጠቅም ሁሉንም የሚያጠፋ ስለሆነ በእንዲህ አለ ተግባር መገናኛ ብዙሃንን በመጠቀም የተሰማራችሁ ሁሉ ሁሉን በማፍቀርና በሚያዋደድ ተግባር እንድትሰማሩ ጉባኤው ጥሪውን ያቀርባል ቅዱስ ሲኖደስም ለዚሁ ትኩረት ሰጥቶ መመሪያና ውሳኔ ያወጣ ዘንድ በአጽንኦት እንጠይቃለን ስምንተኛ በፍት መንፈሳዊ አንቀጽ በንተ በእንተ ሰማይታት የጌታችንን ትምህርት መሰረት በማድረግ በተሰራው ቀኖናና ካህናትና ምመናንን ሰማይትነትን የተቀበሉበትን ቀን መዘከርና ማክበር የከበረ አጽማቸውን በቅጥረ ቤተ ክርስቲያን በክብር ማስቀመጥ ቤተሰቦቻቸውን በእነሱ ስራ ይተዳደሩ የነበሩ የሰማይታት ቤተሰብ በሚል መርዳት የተደነገገ ቀኖና ነው ይህንን በማድረግ የሰማይትነትን ዋጋ እናገኛለን ቤተ ክርስቲያንን እናጸናለን በዚህ ቀኖናን መሰረትና ከሰብአዊ ርኅራይ በመነሳት በሰማይትነት የተለዩን ወገኖቻችን መታሰቢያቸው እንዲደረግ ቤተሰቦቻቸውና ጉዳተኞችን የወላጆች ያጡ የካህናትና የመመናን ጨቅላ ህፃናትና ያልደረሱ ልጆች ያለ የቀሩ አረጋውያን የቤተክርስቲያንን ክብካቤ በጥብቅ ይፈልጋሉ ለዚህ መፍትሄ እንዲሆን በውጭና በሀገር ውስጥ ያሉ ሀገሮ ስብከት ያካትተ አስቸኳይ ዓለም አቀፍ ግብረ ኃይል እንዲቋቋም ቅዱስ ሲኖዶስ ውሳኔ እንዲሰጥበት እያሳስብን ለተግባራዊነቱም ሁላችንም ቃል እንገባለን ዘጠነኛ በአንዳንድ አካባቢዎች ህግንና የአምልኮ ነፃነት ሰብአዊ መብትን በመጣስ የመስቀል ደመራና የባህረ ጥምቀትን ቦታ መውሰድ ሃይማኖታዊ አለባበስ መስቀል መያዝን በመከልከል የአንገት ማዕተብን በመበጠስ በኦርቶዶክሳውያን ላይ እንግልትና ወከባ መፍጠር አሳዛኝ በመሆኑ ድርጊቱን አጥብቀን እየተቃወምን በቅዱስ ሲኖዶስ ቀርቦ ለቅዱስ ሲኖዶስ ቀርቦ ውይይት እንዲደረግበት ጉባኤው ያሳስባል አስረኛ ቤተ እንኳንስ ተናግራ ሰማች ሲባል የሚያስደነግጥ ግርማና መታፈር መከበርና መወደድ የነበራት በመሰረተችው ሀገር የምትሳደድበት የመሪዎቹ አባቶች ጥሪ የማይከበርበት የሰላም ጥሪ ድምጿ የማይሰማበት ምክንያቱ ምን እንደሆነ በመፈተሽ ክብርና ልዕልናዋ እንዲመለስ ሲኖዶስ ለቅዱስ ሲኖዶስ ቀርቦ ውይይትና ጥልቅ ምክክር እንዲደረግ መፍትሄም እንዲፈለግለት ጉባኤው ያሳስባል 11ኛ ሙስና ዘረኝነት ወሰኝነት ቡድንተኝነት አዝባዊነትና ግለኝነትን በተመለከተ በጋራ በአንድ ድምጽ በመነሳት ይሄንን ክብረነክና አጋላጭ ለቤተክርስቲያን እድገትና ለሐዋርያዊ ተልኮን እንቅፋት የቤተክርስቲያንን ማንነት ለሌላቸው ግለሰቦች መደበቂያ በጥቂት ግለሰቦች በደልና ጥፋት በንጽህና በቅድስና የሚያገለግሉ ካህናትና ሰራተኞችን የሚያሳፍሩ ምእመናንን የሚያሸማቅቁ በመሆናቸው እነዚህን ክፉ ደወያት ስም አጠራራቸውን ከቤተ ክርስቲያን አስተዳደር ለማስወገድ ሲኖዶስ በጥናትና በቁርጠኝነት ላይ የተመሰረተ የጥፋት በራቸውን በዘላቂነት የሚዘጋ ስልት እንዲቀይስ ጉባኤው ያሳስባል አስራ ሁለተኛ በአዲስ አበባ የኮሪደር ልማት እስካሁን ቤተ ክርስቲያን በፈረሱባት ህንፃዎችና ቤቶች ምትክ ቦታ በመስጠት ጉዳቷን ለመቀነስ የተደረገውን ጥረት ጉባኤው እያደነቀ በተሰጡት ይዞታዎች ላይ በአጭር ጊዜ ግንባታውን በማካሄድ የአባቶቻችንን አሻራ መልሶ በመትከል ይዞታውን ማስከበርና የተቋረጠውን ገቢ ማስቀጠል እንዲቻል ብርቱ ጥረት እንዲደረግ ጉባኤው እያሳሰበ የኮሪደር ልማት የተባለው ጉዳይ በሌሎች የክልል ከተሞችም እየተስፋፋ ስለሆነ በቀጣይ ለሚነሱ የይዞታ ጥያቄዎች ለሚከሰቱ ችግሮች ከወዲሁ ዝግጅት እንዲደረግ እናሳስባለን እንጠይቃለን አስራ ሶስተኛ አዳዲስ አማኞችን አሳምኖ ለስላሴ ልጅነት ማብቃት የአዳዲስ አብያተ ክርስቲያናት መተከል መታነጽና መባረክ የታየው ስብከተ ወንጌልና ሐዋርያ ተልኮን ምርታ ሁሉን ያስደሰተ በመሆኑ ከዚህ በበለጠ አጠናክረን ለመስራት ቃል እንገባለን አስራራተኛ የቅዱስ ባኮስ የቅድስና እውቅና ቤተክርስቲያን በታሪኳ ስትዘግበው የቆየ ቢሆንም ጽላት ተቅርጾ እንዲከበር መደረጉ አስደሳች ሲሆን ለሀገር በረከት ለትውልድ የመንፈሳዊ ህይወት አራያ ለቅድስና ፍኖት የሆኑ ነገር ግን የማይታወቁ የሌሎች ኢትዮጵያውያንን ቅዱሳን ታሪክና ገድል በማጥናት እንዲዘከሩ እንዲደረግ ጉባኤው ያሳስባል አስራ አምስተኛ በቅዱስ ሲኖዶስ ውሳኔ የተከፈቱ ኮሌጆች ኮሌጆችና የካህናት ማሰልጠኛዎችም በአጥጋቢ ሁኔታ ስራ መጀመራቸው በዚህ ዘርፍ በእጥፍ እየጨመረ የመጣ እና ውጤት ጉባኤው ያደነቀ ሲሆን ወደ ስራ ለመግባት በሂደት ላይ ያሉት በርካታ መንፈሳዊያን ኮሌጆች እየተስፋፋ ያሉ የአብነት ትምህርት ቤቶች ዘመናዊ የትምህርት ተቋማት በአጠቃላይ ሁሉም ትምህርትን የሚመለከት ጉዳይ በትምህርት ኮሚሽን ተቋቁሞ ጥናት ጥናት በማድረግ እንዲስፋፉ ጉባኤው ይጠይቃል አራ በሰላም ድስተኛ በሰላም መታጣትና በቀኖና ጥሰት ምክንያት መላ ወለጋ አጉረ ስብከት ለበርካታ ወራት ከማዕከሉ ጋር ያለው ግንኙነት ተቋርጦ ከቆየ በኋላ በቅርቡ በሀገረ ስብከቱ ሊከጳስ ወደ መዋቅር መመለሳቸው ጉባኤውን በእጅጉ አስደስቷል ስለሆንም ቀሪ ስራዎች ተጠናቀው የቤተ ክርስቲያንን መዋቅር እንዲጠበቅ በሌሎችም አካባቢዎች ለተፈጠሩ የመቅር ጥሰቶች ቀኖናዊ መፍትሄ እንዲበጅለት ጉባኤው ያሳስባል አሰባተኛ ሐዋርያዊትና የክርስቶስ አገልጋይ የሆነች ቤተ ክርስቲያን ቋንቋን በማክበር ታገለግልበታለች እንጂ በቋንቋ ትገደብም ስለዚህ በልዩ ልዩ ቋንቋዎች ሐዋርያው ተልኮ መፈጸማ እንደተጠበቀ ሆኖ ለወደፊት የሁሉም ማይረገ ክህነት ሲመት በየደረጃው ያሉ የአስተዳደር የስላ ኃላፊዎች ምደባዎች መሰረተ እምነትን ቀኑና ቤተ ክርስቲያንን ሙያዊ ሞያዊ ብቃትን ብቻ መሰረት ያደረገ ይሆን ዘንድ ጉባኤው በጥብቅ ያሳስባል 8 ኛ ሰበካ ጉባኤን ማጠናከር ሰንበት ትምህርት ቤትን ማደራጀት የአብነት ትምህርት ቤቶችን ማጎልበትና ማስፈፋት ህጎችና ደንቦችን በማዘጋጀት የተደረገውን ጥረት የሚያስመሰግን ሆኖ አሁን ወቅቱን የጠበቁ ህጎችና ደንቦችን በማውጣት ሁሉም እንዲሰራበት ማድረግ መልካም አስተዳደርን ማስፈን የራስ አገዝ ልማትን ማሳደግና በገቢ ራስን ማስቻል በጸደቀው የአስር ዓመቱ መሪ ቅድ መስራት የቤተክርስቲያናችን አይነተኛ ተልኮ በመሆኑ በሚሰጠው መመሪያ መሰረት ለመፈጸም ቃል እንገባለን 19 ዘጠነኛ የቤተ ክርስቲያናችን የውጭ ሀገር አገልግሎት እየሰፋና እያደገ መምጣቱ በግሉህ የሚታይ ሲሆን ይህ እድገትና አደረጃጀት እንዲጠናከር በተጨማሪም ቤተ ክርስቲያን በዓለም አቀፍ ደረጃ ያላት ተሳትፎ የበለጠ እንዲያድግ ትኩረት ተሰጥቶት እንዲሰራ ጉባኤው ያሳስባል ሀያ ከውይይትና ከብፁዋን አበው መልእክቶች እንደተሰጠው መመሪያ የቤተ ክርስቲያንን ልዕልና ለመመለስ ለሀገራችን ሰላምና ደህንነት ለሰው ልጆች ሁሉ መልካም ግንኙነት የጋራ ጸሎት በህብረት ይደረግ ዘንድ ቅዱስ ሲኖዶስ መመሪያ እንዲሰጥበት ጉባኤው በአንክሮ ይጠይቃል በመጨረሻም እስከ ዛሬ ለሰነበትንበት ስንሰበሰብበት ከነበረው መቃረቢያ አዳራሽ ወተን ይሄ ዛሬ የተገኘንበት አዳራሽ በአጭር ጊዜ አሁን ባለንበት ደረጃ ባለበት ደረጃ እንዲህ ጸርቶና ተውቦ የ 43 አጠቃላይ ጉባኤ እንዲከናወንበት ብፁ ጠቅላይ ስራ አስኪያጅ አመራር መስጠታቸው ቁርጠኝነት ካለ ብዙ መስራት እንደሚቻል ያሳየ የስራ ክትትልና አፈፃፀም አድናቆታችንን በመግለጽ ሐዋርያው እግዚአብሔር ቢፈቅድና ብንኖር እንዳለው የአዳራሹ ቀሪው ስራ ተጠናቆ በቅርቡ እንደሚመረቅ ተስፋችንን እንገልጻለን። ይህ ጉባኤ በተሳካ ሁኔታ እንዲፈጸም ያደረጉ በቅዱስነታቸው አባታዊ ርዕሰ መንበርነት በብፁሕ ጠቅላይ ስራ አስኪያጁ በሳልና የተረጋጋ አመራር ሁሉም መርሃ ግብሮች በተያዛላቸው ሰዓትና ጊዜ ተጠናቀው እንዲፈጸሙ የመሩትን አባቶች በረከታቸው ይድረስን እያልን የጉባኤው ዋና አዘጋጅ የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊና መላው ሰራተኞች ሁሉም ተባባሪ አካላት በገንዘብና በጉልበትም ትብብር ያደረጉ ሁሉ በአጠቃላይ ጉባኤው አመስግኗል። ከሁሉ በላይ ለዚህ ለአባ 3 አጠቃላይ ሰበካ መንፈሳዊ ዓለምቀፍ መደበኛ ጉባኤ ያደረሰንና ያስፈጸመን የአባቶቻችን አምላክ ልውል እግዚአብሔር ምስጋና ይግባው አሜን ሎቱ ስባ ወባረኮት ወጥበብ ወአኮቴት ወኃይል ወጽን ለአምላክን ለዓለም ዓለም አሜን